በብዛት ሰዎች ወጣ ያለ ነገር ሲመለከቱ ግርምትን ይጭርባቸዋል በተለይም ከማህበረሰቡ እጅግ በተጻረርና በተቃረነ መልኩ ወደ ሊቨርፑል ከተማ የተሰማው ዜናም ይህን የሚመለከት ነው ግን አስተማማኝ የገቢ ምንጭ የሚያስገኝ ኤሚሊ ኒኮላስ የ25 ዓመት አግብታ የወለደች ሴት ናት በጽዳት ሙያም ትተዳደራለች ሆኖም ግን እሷን ከሌሎ ተመሳሳይ የጽዳት ሰራተኞች የተለየች የሚያደርጋት በሰዓት 45 ፓውንድ ስለሚከፈላት አይደለም አዎ የጽዳት ስራውን የምታከናውነው ከእጅ ጓንት በስተቀር ሙሉ ለሙሉ እርቃናን ሆና ስለሆነ ነው የ5 ሴት ቤት ትወለውላለች ዕቃዎችን ታጥባለች ልብስ ትተኩሳለች በአጠቃላይ የጽዳት ስራዎችን ትሰራለች ግን ራቁቷን በመሆን ታዲያ አሰሪዎቿ ለስራዋ ተጨማሪ ክፍያ ወይንም ቦነስ ሲሰጧት አትቀበልም ምንም አይነት የወሲብ ምልከት እንዳይኖራቸውና የምትሰራላቸው ስራ ላይ እንዲያተኩሩ ታስገነዝባቸዋለች እንደኔ አመለካከት ራቁት መሆን ትልቅ ጉዳይ አይደለም እንደውም ሙሉ ለሙሉ ኖርማል የሆነ ነገር እንጂ በጣም በራሴ የምተማመን ሴት ነኝ ራቁቴ ሆኜ ስራዬን ስከውንም በጣም ምቾት ይሰማኛል በአጠቃላይ ራቁት ሆኖ ስራ መስራት ቀልድ አይደለም ስትል ኤሚሊ ትገልጻለች ራቁት ሆኖ የማጽዳት ስራ ከዚህ በፊት ሰርቼ ባላውቅም ሆኖም ግን እስካሁን ያጣሁት ነገር ነው ጥሩ ገቢ እያስገኘልኝ ይገኛል እየሰራው ላለው ተግባር ተገቢ የሆነ ክፍያም ማገኛለሁ ብላለች በእርግጥ የመጀመሪያ ጊዜ እንዲህ ራቁት ሆኜ ትንሽ በመጠኑ ተደናግጬ ነበር አሁን ግን ሙሉ ለሙሉ በተረጋጋ ሁኔታ ስራዬን እየሰራው ይገኛለሁ ብላለች ሰዎች እንዲረዱኝ ይፈልጋለሁ ይህ እኔን ስራ የምሰራበት ተግባር ምንም አይነት ወሲባይ ወይንም የማማለል አይነት ሁኔታ አይደለም ግን ደረጃውን የጠበቀ የአጸዳድ መንገድ ነው እናም ክብር ሊሰጠኝ ይገባል ስትል መልእክቷን አስተላልፋለች ታዲያ እርሶስ ኤሚሊን ይደግፏታል ወይንስ